ሰላም እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን ወደዚህ ቤት በድጋሚ መጣችሁ ወይም ደግሞ አዲስ ከሆናችሁ ነው ይሄ ቪዲዮ የመጀመሪያችሁ ከሆነ እንኳን በደህና መጣችሁ። እዚህ ቻናል ላይ ስለ ምግብ አሰራር እንዲሁም ደግሞ ከምግብ ጋር ስለተያያዙ ነገሮች እናወራለን። የምናውቀውን በማካፈል አንዳችን ለሌላችን እንማማራለን። የምትወዱት ነገር ነው ብዬ ማስባለሁ። ዛሬም እንደተለመደው አንድ ምግብ እንሰራለን። እዚህ ጋር እንደምታዩት ለማየት ያምራል፣ ሲበሉት ራሱ በጣም ይጣፍጣል። በዛ ላይ ደግሞ ቀላል አሰራር ነው። ብዙ ጊዜ ነው ይሄንን ምግብ እንሰራ ስራውዬ ቤት ስመጣ ይደክመናል አይደል? ቶሎ የሚሰራ ነገር ስለሆነ ለዛ በጣም ወደዋለሁ። ወይንም ደግሞ አንዳንዴ ቤት ሆነ ምግብ መስራት ሙዳችን ላይ ኖር ይችላል አይደል? በዛ ሰዓት እንሰራው አይነት ምግብ ነው። ተወዱታላችሁ ተስፋ አረጋለሁ። እስከ መጨረሻ ድረስ አብራችሁኝ ሆናችሁ ስሩ። እዚህ ጋር ሁሌም እንደምላችሁ የምንጠቀመውን ነገር ከስር ጽፍላችኋለሁ። ወደ አሰራሩ እንሂድ። እንደምታዩት የምንጠቀመውን ነገር እዚህ ጋር አስቀምጫለሁ። አሳ እንጠቀማለን፣ ድንች፣ ካሮት፣ ሎሚ፣ ነጭ ሽንኩርት፣ ዘይት። እኔ የኦሊቭ ኦይል ነው የተጠቀምኩ፣ እናንተ የተመቻችሁን ተጠቀሙ። የሎሚ ጭማቂ፣ ከዛ ቁንዶ በርበሬ፣ ዝንጅብል የደረቀ ማለት ነው። እንዲሁም ደግሞ ፐርስሊ ይጠቀማለሁ። በመጀመሪያ ምንድነው የምናደርገው? አሳውን ይሄ ኦልሬዲ እኔ በደንብ በሎሚ በጨው በምናምን አጥቤ የጸዳ ነው። ኦልሬዲ ሬዲ የሆነ ነው። እናንተ ያው መጀመሪያ ማጠብ አለባችሁ ለማለት ያክል ነው። ያው ይሄ ሁላችንም የምናውቀው ነገር ነው። ከዛ ቅመሞቹንና ሎሚውን እንጨምርና በደንብ እናዋህዳለን። ሁሉንም ሳይድ አሳዎቹን መቀባት አለብን ማለት ነው። ያው ሁሌም እንደምላችሁ መጠን እንደ ቤተሰባችሁ መጠን አድርጋችሁ ነው የምትሰሩት። አሁን እኔ ለዛሬ በቃናል ብዬ ያሰብኩትን ያክል ድንች እንዲሁም አሳ ነው የምጠቀመው። እናንተም ያው ልክ እንደዛ ማድረግ ትችላላችሁ። ከዛ ደግሞ ቅመም እኔ ያደረኩትን ብቻ ግዴታ ማድረግ አለባችሁ ማለት አይደለም። እናንተ የምትወዱት ያጣፍጥልኛል ብላችሁ የምታስቡት ካለ መጨመር ትችላላችሁ። እኔ የዚህ ኮምቢኔሽን ስለምወደው ነው። ብላክ ፔፐሩ የቬጂታ ስፓይስ እንግዲህ ከዚህ በፊት ሌላ ቪዲዮ አይታችሁ የምታውቁ ከሆነ በጣም ወደው ቅመም ነው። ብዙ ነገር ላይ ጨምራለሁ፣ እሱን ጨምራለሁ። ማንኛውም ሌላ የምትወዱት ቅመም ካለ መጨመር ትችላላችሁ። እኔ ዘጋ ያሳየኋችሁን ብቻ ማድረግ አይጠበቅባችሁም። ዋናው ነገር ሁሉንም ቅመም ስንጨምር አሳዎቹን በደንብ ሁሉንም ሳይድ ማገናኘት አለብን። ከዛ ቢያንስ ለ30 ደቂቃ ምናምን መተው እንችላለን። በደንብ ቅመሙ ወደ አሳው እንዲገባልን ነው ኦቨን ውስጥ ከመጨመራችን በፊት ማለት ነው። ይሄ ስራ እንግዲህ ምግቡን ስናዘጋጅ የመጀመሪያዎቹ 5 ወይም 10 ደቂቃ ኦቨን ውስጥ እስከምንከት ድረስ ያለው ፕሮሰስ ነው እንጂ ከዛ በኋላ በራሱ ጊዜ በስሎ አውጥተን የምንበላው ምግብ ነው። እና ለዛ ነው እኔ በጣም ሲደክመኝ ወይም ምግብ መስራት ማልፈልግ ቀን ላይ እሰራለሁ ያልኳችሁ። አይ ቲንክ እናንተም በእኔ ሀሳብ የምትስማሙ ይመስለኛል። ሞክራችሁ ይሄንን በልታችሁ ማታውቁ ከሆነ ሞክሩት፣ በእርግጠኝነት በጣም ተወዱታላችሁ። ከዛ አሳውን እንደዛ ከጨረስንና ወደ ጎን ካረግን በኋላ አትክልቶቹን አዘጋጃለሁ። እኔ ካሮቱን ላዩን ትንሽ ፍቀዋለሁ። ድንቹን ግን በደንብ አጥባውና አልጠውም ከነ ቆዳው ነው ማለት ነው የምጠቀመው። እናንተ እንግዲህ እንደተመቻችሁ መላጥ ከፈለጋችሁ ትችላላችሁ፣ ግን እንደዚሁም ብታረጉት ቆንጆ ነው። እኛ ቤት እንደዚህ ወደነው ነው የምንበላው። ያው ብዙ ጊዜ ደግሞ ወጥ ምናምን ነገር ስንሰራ ነው ግዴታ ብንልጠው እንጂ እንዲህ የሚጠባበስ ነገር ላይ ድንች ከነቆዳው ቢሆንም ምንም የሚል አይመስለኝም። እንግዲህ እናንተ እንደፍላጎታችሁ። ከዛ ያው እንደዚህ እንደምታዩት በክብ ቅርጽ ቆራርጣቸውና ሁሉንም ከዛ ዘይቱን እጨምራለሁ፣ ቅመሞቹን እጨምራለሁ፣ ነጭ ሽንኩርቱን እጨምራለሁ። ያው ነጭ ሽንኩርት ቀደም ከአሳው ላይ ሳደርግም አይታችሁኛል። ከዛ ድንቹ ላይም አደርጋለሁ። ነጭ ሽንኩርትም ያው አንዳንድ ሰው ሜቢ ጨጓራ ምናምን የሚያስቸግረው ሰው ካለ አለመጨመር ይቻላል። ጀስት ጣዕሙ በጣም ደስ ስለሚልና ቆንጆ ስለሚሆን ነው ብዙ ጊዜ ነጭ ሽንኩርት እንዲሁም ቁንዶ በርበሬ የምንጠቀም። ግን ያው እንደዚህ ቅመሞች የሚያስቸግሯችሁ ከሆነ ለጤናችሁ ባትጠቀሙት ይመከራል። አሁን እዚህ ጋር ይህንን እያቀላቀልን እያለ
ከ5 ደቂቃ በፊት ኦቨን ከማስገባታችን 5 ደቂቃ አካባቢ በፊት ኦቨናችንን በ350 ዲግሪ ፋራናይት ማሞቅ አለብን። ያው ሞቅ ካለ ኦቨን ውስጥ ብንከተው ሞር የተሻለ ስለሚሆን ማለት ነው። ከዛ ሁሉንም ቅመሞች ጨምረን እናቀላቅላለን። እናንተ ልክ እኔ እንዳደረኩት ስራም ለመቀነስ ያክል ኦቨን ውስጥ የምትከትቡበት እቃ ላይ አርጋችሁ ሁሉንም ብትቀላቀሉ ቆንጆ ይሆናል ማለት ነው። ያው ሌላ ኤክስትራ ቃላ ለማቋሸሽ ላለማጠብ ማለት ነው። ያው ከስራ ደክሞን አይደል የመጣ ነው እና አሁን ሁሉንም እንቀላቀላለን። በጣም ቀላል ነገር ነው እንዳያችሁት፣ ምንም የሚከብድ ወይ የሚያስቸግር ታሪክ የለውም። ጀስት ቀላቅለን ብቻ መክተት ነው። ሌላው ደግሞ ዘይት፣ ያው መጠኑን በእርግጥ እኔ የተጠቀምኩትን እንጽፍላችኋለሁ፣ ግን ዘይት ስትጨምሩ በደንብ ብትጨምሩበት ቆንጆ ነው እንዳይደርቅ ማለት ነው። ይሄ አሁን እንግዲህ የምታዩት እኔ ድንቹንና ካሮቱን መጀመሪያ ቢያንስ ለ20 ደቂቃ ብቻውን አበስለዋለሁ። ድንቹ ደረቅ እንዲል የሆነ በጣም ለስላሳ አይነት ነገር እንዳይሆን ማለት ነው። ከዛ በኋላ ነው አሳዎቹን የምጨምረው። እናንተ እንግዲህ እንደተመቻችሁ እንደዚህ ብታረጉት በጣም ቆንጆ ይሆናል። በተለይ ደረቅ ያለ አይነት ድንች የምትወዱ ከሆነ ማለት ነው። አንድ ላይ ካያስገባችሁት አሳው የሚያርፍበት ቦታ በተለይ ድንቾቹ ያለ መብሰል ወይም ደግሞ ለስላሳ የመሆን ነገር ስለሚኖረው ከዛ በቃ አሳዎቹን እንጨምራለን። ከዛ አሳዎቹን ከደረደርን በኋላ ፐርስሊ እንጨምራለን። ፐርስሊ ደስ የሚል አይነት ጣዕም ይሰጠዋል። ለዛ ነው የምጨምርበት። የደረቀ ፐርስሊ ነው የተጠቀምኩት። ብዙ ጊዜ እንደዚህ ኦቨን የሚገባ ነገር ውስጥ እርጥቡን ስንጨምረው ቶሎ የማረር አይነት ነገር ባህሪ ያለውና ደረቁ የምትጠቀሙ ቆንጆ ነው። ይሄ ታሽገው የሚሸጠው አለ አይደል? እንደገና ደግሞ ሌላ ኮሜንት የደረሰኝ ኢትዮጵያ የሚከታተሉ ልጆች ብዙ የፌስቡክ ጓደኞቼ ኢትዮጵያ በሚገኝ አይነት ነገር አድርጌው ብለውኝ ነበርና እንግዲህ ድንቹም አለ ካሮትም አለ አሳም እንደሚሸጥ አውቃለሁ። ከዛ ደግሞ ይሄ የዳቦ መጋገሪያ አለ አይደለ? በኦቨን ማለት ነው። ያም እዛ ውስጥ ጨምራችሁ ማድረግ ትችላላችሁ። አሁን እዚህ ጋር ስጨምር ያያችሁት አሳው ማሪኔት ስናደርግ አስቀምጣ ነው እያለ የሎቢው እና የዝንጅብሉ የነጭሽንኩርቱ ምናምን ጁስ ነገር ሆኖ ነበር። እሱን ከላይ ላይ ያፈሰስኩት። ከዛ ሎሚ እናደርጋለን። እኔ አጋጣሚ ቢጫው ሎሚ ስላልነበረኝ ነው የተጠቀምኩት ይሄንን አረንጓዴውን። ከዛ ለ30 ደቂቃ ኦቨን ውስጥ በ350 ዲግሪ እንደዚህ በስሎ ወጣ። ያው እንደምታዩት በጣም የሚያምር ምግብ ሰራን እኛ ምንም ሳንደክም ማለት ነው። ያው በእርግጥ ከኦቨን ከመግባቱ በፊት ማዘጋጀት አለብን 5-10 ደቂቃ፣ ግን ከሌላ የምግብ ማብሰል ጋራ አይገናኝም። በተለይ የኛ የኢትዮጵያ ምግብ ስናበስል ረጅም ጊዜ ነው የሚፈጀው አይደል? ይሄ በቀላሉ እንደዛ ጨረስን። ብዙ ጊዜ እኔ ሰላጣ ከጎን መብላት ስለምወድ ያው ለሰላጣ የምናደርጋቸውን እንደማንኛውም ነገር አድርገን ድሬሲንጉንም አድርገን መብላት እንችላለን። ወይም እንደዚህ ባዶውን ራሱ በጣም ቆንጆ ነው። ያው እኔ ሰላጣ በጣም ስለምወድ ከሁሉም ነገር ጋር ጨምሬ ስለምበላ ነው እንጂ እንደዚህ ባዶውን ራሱ በጣም ያምራል። አይ ሆፕ ወዳችሁታል ብዬ በጣም ተስፋ አደርጋለሁ። ይህንን ቪዲዮ የሚጠቅም ነገር ነው ብላችሁ ካሰባችሁ ላይክ ማድረግ አትርሱ። ሼር ለጓደኞቻችሁ ማድረግም አትርሱ። አዲስ ከሆናችሁና ይሄ የመጀመሪያችሁ ከሆነ ቪዲዮ ስታዩ ሰብስክራይብ በማድረግ ቤተሰብ ሁኑ። ብዙ ነገሮችን እንማማራለን ብዬ ተስፋ አደርጋለሁ። እኔ ለእናንተ እናንተም ለእኔ። እኔ ያው ከእናንተ የተለየ እውቀት ኖሮኝ አይደለም፣ ሁሌም እንደምላችሁ የምናውቀውን ደስት ለመጋራት ያክል ነው። በያላችሁበት ሰላም ሁኑ። ስለተከታተላችሁን በጣም ነው የማመሰግን። እንግዲህ በቻልኩት መጠን እንዳልኳችሁ ለኢትዮጵያ የሚሆኑ ነገሮችን ብታደርግ የሚል ኮሜንት ስለደረሰኝ ካሁን በኋላ በምሰራቸው ነገሮች ላይ ኢትዮጵያ የማይገኝ መስሎ የሚታየኝ ነገር ካለ በምን መተካት እንደምችል ለመናገር ሞክራለሁ።
አሁን እንግዲህ ይሄ ምግብ ሰርታችሁ በልታችሁ ማታውቁ ከሆነ እንደዚህ ሞክሩትና በጣም እንደምትወዱት ተስፋ አደርጋለሁ። ከዛ ደግሞ ንገሩኝ እንዴት ነው ወደዳችሁት ወይስ አልወደዳችሁትም ወይ የሚለውን ኮሜንት ላይ ብጽፉልኝ ደስ ይለኛል። ያ መልካም ምግብ መልካም ጊዜ። በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሁሉ ሰላማችሁ ይብዛ። ቻው